መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስ እስመ እምፍሬ ከርስከ አነብር ዲበ መንበርከ ወሶበ ተወቅፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በስጋ ፈቀደ ይህስስ ወይርከብ ማሕደሮ ለእግዚአብሔር ቃል ወፈጸመ ዘንተ በአቢይ ትጋህ ወእምዝ ጸርሃ በመንፈስ ወይቤ ናሁ ሰማይ ናሁ በኤፍራታ ወማሕደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘሐራያ አማኑኤል ይትወለድ ውስቴታ በስጋ ለመድኃኒተ ዚአነ ካዕበ ይቤላ ካልዕ እምነቢያት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትሃቲ እምነገሥተ ይሁዳ እስመ እምኔኪ ወፅ ንጉሥ ዘይርእዮሙ ለሕዝቤ እስራኤል ኦ ዝ ነገር ለእሉ እለ ተነበዩ ዘበአሃዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት